ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ከሀገር ቤት በመጣ ማርና ባናናስ በጣም ቆንጆና ጤናማ የብርዝ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በሀገር ውስጥም በውጭም ላላችሁ ኢትዮጵያውያን በሙሉ መልካም አዲስ አመት እየተመኘው ቪዲዮን እያያችሁ ላይክ፣ ሼር እና ኮሜንት እየሰጣችሁ ለምታበረታቱኝ የዩቲዩብ ቤተሰቦች በሙሉ ከልብ አመሰግናለሁ። ብርዙን ባናናስ እና ከሀገር ቤት በመጣ ማር ነው ማዘጋጀው። ማሩ 1 ኪሎ ያክላል። ምንም ስኳር ያልተቀላቀለበት ንጹህ ቢጫ ማር ነው። አናናሱን አጥቤ ነው ያዘጋጀሁት። ልጬ ቆራርጬና በጁስ መፍጫ ፈጭቼ አዘጋጀዋለሁ። የቆራረጥኩት አናናስ በጁስ መፍጫ ውስጥ አድርጌዋለሁ። አንድ ኩባያ ውሃ አድርግና ፈጭቼው መለሳለሁ። አናናሱን ድቅቅ አድርጌ ፈጭቼዋለሁ። ያዘጋጀሁትን ማር 5 ሊትር በሚስ ባሊ ውስጥ አድርጌዋለሁ። ማሩን ቀዝቀዝ ያለ ቦታ አስቀምጬው ስለነበር ጠንከር ያለ ማር ነው። ሁለት ሊትር ውሃ አፍልቼና ቀዝቀዝ አድርጌ አዘጋጅቻለሁ። በጣም አልቀዘቀዘም ለብ እንዳለ ነው እስካሁን። የተወሰነውን ውሃ ባሊ ውስጥ አድርግና ማሩን በጠብጣለሁ። ውሃው ለብ ያለ ስለሆነ ማሩ ቶሎ ነው የተዋሃደልኝ። ማሩን ብቻ በጥብጨው እንደምታዩት በጣም ቢጫ ነው የሆነው። ምንም አይነት የምግብ ከለር አላስገባሁም። በጥብጬ ጨርሻለሁ። ፈጭቼ አዘጋጀሁትን የአናናስ ጁስ አስገባና በስፓችላ አዋህዳቸዋለሁ። ብርዙ ውስጥ ምንም አይነት የምግብ ከለር ሆነ እርሾ አልጠቀምም። ይሄንን ብርዝ ልጆች ከሁለት አመት በላይ የሆኑ ልጆችን ቢጠጡት ምንም ችግር የለውም። ልክ እንደ ጁስ ማለት ነው መጠቀም ይችላሉ። የአናናሱን ጁስ ከማር ብጥብጡ ጋር በደንብ አዋህጃቸዋለሁ። እየቀረው ነው አስገባና አንድ ላይ በደንብ አዋህዳቸዋለሁ። ብርዙን አሁን ፍሪጅ ውስጥ አላስገባው። ለሶስት ቀን እዛው ጠረጴዛ ላይ ኪችን ውስጥ አስቀምጣለሁ። ብርዙ ከሶስት ቀን በኋላ ይሄን ይመስላል። እንደ መፍላት ነገር ብሎ ሰፈፉ እንዳለ ከላይ ነው ያለው። ከስር ጥርት ያለ ብርዝ ነው የሆነው። ከላይ ያጠለለውን በማንኪያ አነሳና በወንፊት አጥልየው መለሳለሁ። በዚህ ሀገር ማር ስትሰሩ እንደዚህ ብዙ ሰፈፍ አይኖረው። እዚህ ጋር ግን ያናናሱም አለ አንድ ላይ። ከብርዙ የተወሰነውን አጥልዬ ዛሬን ቀጣዋለን። የቀረውን ፍሪጅ አስቀምጣለሁ። በመፈልግበት ሰዓት ከፍሪጅ አውጥተን ያጠለለን መጠጣት እንችላለን። በጣም ቆንጆ የሆነ የብርዝ አሰራር ነው። ከለሩ ራሱ ልዩ ነው የሆነው። ምንም አይነት የምግብ ከለር የለው። እርሾም አልገባበትም። በጣም ቆንጆ ብርዝ ነው። ለአዲስ አመት ሰርታችሁ ሞክሩት። በጣም ነው የምትወዱት። በሀገር ውስጥና በውጭም የምትኖሩ ኢትዮጵያውያን በሙሉ በያላችሁበት መልካም አዲስ አመት። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ደህና ሁኑ።